ደማ ገበያ ነው መርካቶን የሚመስል የሆነ አይነት ድባብ አለ አይደል በደምባው ድሮ ይሄ ጉልት ገበያ ነው የነበረው አሁን አሁን ግን ምንድነው የሆነው ወደ ዘመናዊ ነፍሰው እየተሸጋገረ ሲመጣ 8 ታክሲዎች በስምንት ታክሲዎች ወደ 8 የሚደርሱ ህንጻዎች ተሰርተዋል እንደምትመለከተው በጣም ግዙፍ ግዙፍ የሆነ ዘመናዊ ነው አውቀው የሚያጭር ጊዜ ነው 2006 ነው እንደ ይሄ ገበያው ልክ ነህ እንደ ተቆረቆሪ ነገሩን ራባት ገበያ ይባላል የራባ ነው ራባ የራባ ገበያ ይባላል 2006 ላይ ተቆረቆሮ ግን ፈጣን ነው ብዙ አይነት ሸቀጦችን እና ሸማቹ ሊፈልጋቸው የሚችላቸውን ነገሮች ይዟል በቫራይቲ ደረጃ እንግዲህ ደብረ ማርቆስ ከተማ በአራት ክፍለ ከተሞችና በ20 ቀበሌዎች የተዋቀረች ነች ክፍለ ከተሞቿም የመጀመሪያው መንቆራር ይባላል አብማ እሺ ንጉስ ተክለሃይማኖት ክፍለ ከተማ እንዲሁም ደግሞ ደጃሽ ጓሉ ክፍለ ከተማ በሚል ይታወቃሉ 20 ደግሞ የሚደርሱ ቀበሌዎች አሏት አዎ ከ1943 ጀምሮ በከንቲባ መተዳደር የጀመረች ከተማ ነች እስካሁን ድረስ 24 የሚሆኑ ከንቲባዎች አስተዳድረዋታል ያስተዳደረ 24ኛው ያው ያስተዳደራት ነው በቅርብ ጊዜ እጅግ በጣም ፈጣን የሆኑ እድገቶች ያስመዘገቡ ካሉ ከተሞች አንዷ ናት አሁንም ሪጆ ፖሊታን በመሆን ተመርጣለች በክልሉና ሁሉ ነገር የሚገኝባት የተማከለች ለእድገት ቅርብ የሆነች እንደመሆኗ መጠን ብዙ ፋብሪካዎች ወደዚህች ከተማ የመጡ ነው በርካታ ዱቄት ፋብሪካዎች በተለይ ዙሪያዋ ካሉ የምርታማነት ጋር በተገናኘ ዱቄት ፋብሪካዎች አሉ ብስኩት ፋብሪካ አለ ስማርት ፋብሪካ አለ ግራናይት ፋብሪካ አለና በደንብ ያደገች የመጣሽ ከተማ ነች ወደ 353 የሚጠጋ ለዚህ ለኢንቨስተር ተብሎ የተከለለ ቦታ አለ ሌሎቹ ተጠቅመውበት አሁን 193 ያክል ሄክታሩ ባላብቱን እየጠበቀ ይገኛል ስለዚህ ባላብቱ ወደዚህ ጎራቢል ያተርፍበታል ብዙ አይነት ዘርፎች የተዘጋጁ አሉ የተመቻቹም አሉ ብዙ ነገሮች ደግሞ መገኘቱም እዚው አርሶ አደሩም የሚያመርታቸው ምርቶች ለማቀነባበር ቢመጣ ምቹ መሆኑ ተመራጭ አረጋዋል ፈጣን ለውጥ አለው ለምሳሌ ይሄን እንኳን ብታይ 26 ማለት ወደ አጭር አመት ነው 10 አመት የማይሞላ እድሜ ያለው ግን በጣም ፈጣን እንቅስቃሴ ያለበት ነው እንደ እድሜዋ በርግጥ ብዙ ይቀራታል ብዙ መስራት ያለባት ከተማ ነች ግን ደግሞ ባጭር ጊዜ ብዙ ለውጦች እያመጣችም ያለች ነች አዎ እንግዲህ ሙሉ በሙሉ ደብረ ማርቆስን ማሳየት ባንችልም እንደው ብታዩት ያው እኛም ከገበያ ጋር ቀረብ ስለምንል ገበያውን አንድ መርጠንላችኋል ሌላ ደግሞ ቦታ ሄደትልን ከታሪክም ከቱሪዝምም ሊሆን የሚችሉ ነገሮችን ለእናንተ እናስቃኛችኋለን ስለዚህ እኛ አንድ ሌላ ቦታ መርጠን እስክናሳያችሁ ድረስ እኛም ወክ እያደረግን ደብረ ማርቆስን እስከምናያት ድረስ ተመልካቾቻችንን እናሳርፋቸው ወደ ስቱዲዮ እንሂድና አንድ መሰናዶ እንከታተል አሁን ቆይታችሁ ከኛ ጋር ይሁን አብራችሁ ነው ሰላም ሰላም ተመልካቾች በዛሬ ዓለም ሸማች በኢትዮጵያ የተሰሩ ምርቶችን ወደ እናንተ በመናደርስበት መሰናዶ ከጀርባይ እንደምትመለከቱት በብርሃና ላይ ጽሁፍ ከመጽፉና እንደገናም በብርሃና ላይ የተለያዩ ስዕሎችን ከሚያዘጋጁ ወጣቶች ጋር ቆይታ አድርገን አጠቃላይ የብርሃናን አዘገጃጀት የምናስመለከታችሁ ነው የሚሆነው አብረን ቆዩ ከአራት አመት በፊት የብራና አዘገጃጀት ዕውቀት ካላቸው አባቶች ልምድን በመውሰድ የሀገር ቅርስ ማስቀጠልን ታሳቢ በማድረግ የተቋቋመው ሐመረ ብርሃን የብራና መጻፍ ድርጅት በዋናነት መነሻው ብዙ ቦታ ላይ ስንሄድ በጣም የቆዩ ከመቶ አመት ከብዙ አመት በላይ የቆዩ ዕቃዎች ነበሩ ብራናዎች ነበሩ እናያቸውና እነዚህ ነገሮች አሁን እየተሰሩ አይደለም በወረቀት ነው እየታተሙ ያለው የሚለው ነገር አየንና ግን ዕውቀቱ አለ አባቶቻችን ጋር ያለ ዕውቀት ነበር ብዙ ሰዎች ይጠቀሙበታል የኛን ዕውቀት ደግሞ ማሳደግ እንችላለን የሚለው ነገር በመያዝ ነው ወደዚህ ስራ የገባ ነው ማለት ነው በዚህ ስራ ላይ የተሰማሩት ወጣቶች ብራና ለማዘጋጀት የሚያስፈልገውን ቆዳ በአላትን ጠብቀው ከየቤቱ በስፋት የማሰባሰብ ስራ እንደሚሰሩ የነገሩን ሲሆን ከጥንካሬ አኳያ የፍየልና የበሬ ቆዳ ለስራው ተመራጭ እንዲሁም የቆዳ መግዣ ዋጋው እንደየጊዜው የገበያ ዋጋ የሚለያይ መሆኑን አንስተዋል። የበሬ ቆዳ ለመጽሐፍት ማህደርነት ወይም ደግሞ ቦርሳ ብለን በዘመናዊ የምንጠራው አለ ለሱና ትልልቅ ስዕላቶችን ሲሰሩ የበሬ ቆዳን እንጠቀማለን። መጽሐፍትን ስንጽፍና አነስ ያሉ ስዕላቶችን ወይም የፊደል ገበታዎች ሲጻፉ ደግሞ በፍየል ቆዳን የምንጠቀመው ማለት ነው። በጣም ትልልቅ መጽሐፍቶች ሲሰሩ
እጅግ በጣም ብዙ የፍየል ቆዳ ሊፈጁ ይችላሉ። ስለዚህ እንዳስገባ ነው መጠን እንደ ጊዜ ዋጋ መጠን ነው የምንለካው ማለት ነው። እያንዳንዱን ቆዳ አምጥተን የሚዘፈዘፍበት ወይም ደግሞ አባቶቻችን የሚሉት የማልፋት ስርዓት የሚካሄድበት ቦታ ነው ማለት ነው። በዚህ መልኩ በመታዩት በርሚሎች ውስጥ ላርጎና ውሃ ይደረግና የበሬ ወይም የፍየሉ ቆዳ እዛ ውስጥ ተከቶ ይዘፈዘፋል ለሁለት ቀን ማለት ነው። ለሁለት ቀን ከተዘፈዘፈና እንደዚህ የታሸ ከቆየ በኋላ ቀጣዩን ስራ እናካሄዳለን። ቀጣይ ስራችን የሚሆነው የተዘፈዘፈውን ወይም ደግሞ የለፋውን ቆዳ ተጨምቆ ይወጣና ወደዚህ ቦታ ነው የምናመጣው። እዚህ ጋር ይመጣና ይሰጣል። እዚች መሬቷ ላይ እናደርግና እያንዳንዱ ቦታ ዙሪያውን ይበሳል ወይም ይቀደዳል። ከተቀደደ በኋላ ብረት ይገባበታል። በእያንዳንዱ በተበሳበት አራት ቦታ ላይ አራት ማዕዘን ተደርጎ ብረት ይገባበትና በመወጠሪያ ብረቶቻችን ይወጠራል ማለት ነው። ከተወጠረ በኋላ የምናደርገው ቀጣይ ስራ እዚህ ጋር በመታዩት ድንጋይ ላይ ይዘረጋና ብረቱ የተወጠረው ቆዳ ማለት ነው ካራ ወይም ቢላ በሚነለው መሳሪያ እየፈቀፈቀን የስጋውን ቦታ እናነሳዋለን ማለት ነው። ወይም እንዲጸዳ ይደረጋል። ቆሻሻውን ካጸዳን በኋላ ሙሉውን ስጋውን ካነሳን በኋላ በመራመሚያ ድንጋይ የቀረውን ከቢላው የሸሸውን በመራመሚያ ድንጋይ ውሃ ያስነካን እናጸዳዋለን። ከጸዳ በኋላ አምጥተን እዚህ አካባቢ ላይ እናሰጣዋለን ማለት ነው። ያ የተሰጣው ቆዳ ለአንድ ቀንም ሊሆን ይችላል። ፀሐይ እንዳለው እንደ ወቅቱ ፀሐይ በደንብ እንዲመታና እንዲደርቅ ይደረጋል። ከደረቀ በኋላ ቀጣይ ስራችን የሚሆነው የጸጉሩን ቦታ ማንሳት። ከዛ በኋላ ከተፈገፈገ በኋላ ቀጣይ ስራችን የሚሆነው የጸጉሩ ቦታ ሙሉ መጽዳት ስላለበት ከጸዳ በኋላ በካራ ከፈገፈገን በኋላ ውሃ ያስነካን ወይም እያራስን በመራመሚያ ድንጋያችን እናጸዳዋለን ሙሉ በሙሉ። ከጸዳ በኋላ የመጨረሻው ስራ የሚሆነው በሁለቱም የተፋቀውን ቆዳ አውጥተን ፀሐይ ላይ እናሰጣዋለን ማለት ነው። ያ ፀሐይ ላይ የተሰጣው ቆዳ ይደርቃል። ከደረቀ በኋላ በቅርጹ ቀደን የማውጣት ስራ ነው የምናደርገው ማለት ነው። የመጨረሻው ውጤታችን ይሄን ይሆናል። በዚህ መልኩ የደረቀው ማለት ነው። ይሄ ለጽሑፍ የሚያገለግለን ቆዳ ነው ማለት ነው። ይሄ መጨረሻ ላይ ተዘጋጅቶ ወደ ጸሐፊዎች ነው በካሬ እየተለካ ይቆረጥና እየተሰመረ ወደ ጸሐፊዎች እንዲሄድ ይደረጋል ማለት ነው። ተመልካቾች እንግዲህ ውጪ ላይ ያለውን የብራና አዘገጃጀት ሂደት ጨርሰን ወደ ውስጥ ዘልቀናል። ይሄ ብራና ጽሑፍ እዚ ላይ የተለያዩ መጻሕፍት እንደመጠናቸው ትልቅ መጻሕፍት፣ ትንሽ መጻሕፍት፣ ወረቀት ጻፈ መጻሕፍት እዛ ጋር ይቀመጥና ከሱ ላይ ያዩ እዚ ጋር ያጻፉ እንዳሉት ከጻፉ በኋላ እዛ ሌላኛው ቦታ ላይ ያው የፊደል ስህተት ካለ እርምት ይደረግና መጨረሻ ላይ መስተካከል ያለበት በምላጭ እየተፈቀፈቀ በላጲስ እየተፈቀፈቀ ይስተካከላል። ከተጻፈ በኋላ ደግሞ ቀለሙ እንዲደርቅ የማድረቂያ ሂደትም አለው። በዚህ መልኩ በዚህ ክፍል ውስጥ ያለው በብርሃና ላይ የመጻፍ ሂደት በዚህ መልኩ የሚከናወን ነው የሚሆነው። አሁን ያለንበት ክፍል የስዕል ክፍል ነው። የተለያዩ ስዕላቶች የሚሳሉበት ክፍል ነው ማለት ነው። ወጥ የሆኑ በበሬ ቆዳዎች የሚሳሉ ስዕሎችንም እንዲሁም መጽሐፍት መሀል ላይ የሚገቡ ስዕሎች የሚሳሉበት ክፍል ነው። ቅድም እንዳሳየዋቸው የተቀደደው ብራና ይመጣና እዚህ ክፍል ውስጥ ለስዕል አገልግሎት ይበቃል ማለት ነው። እዚህ ጋር የምታዩቸው ቀለሞች አጠቃላይ ለስዕል ሲሆን የፋብሪካ የተለያዩ ቀለማቶች እንጠቀማለን። ለጽሁፍ የሚሆኑትን ቀለሞች ደግሞ አባቶቻችን ድሮ በሚሰሩት አሰራር መልኩ ነው። በእጽዋት የተለያዩ እጽዋቶች አሉ ለቀለም የሚሆኑ፣ እነሱን በመሰብሰብ አዘጋጅተን ነው ለጽሁፍ የምንጠቀማቸው ማለት ነው።
بزي يبرانا الزجاجات هيدات يتزجاجو تننش مهكلينيا تللك يبرانا مزافت يتلاعي متاني اللاتشو يفيدل قبتاوج بتلاعي يفريم متاني يتزجاجو تنتاوي يبيت كريستيان سألوشن باكاري تلكتو اي يتسرو لأيتانا لقبع اندامي كربو يتنقران سيوم بابزانيوم يسراو دنبنيوج بابزانيوم يتكاموت بتام اروب كدامات لأي اللوابية تكشسيانوشناتشو سوزي بتزاز سووشن دازي لستوتام استرسيفالبو سألوشن እንዲሁም መጻሕፍቶችን ለስጦታ ማቅረብ ሲፈልጉ ለቤተክርስቲያኖች ለተለያዩ ገዳሞች በትዕዛዝ እየሰራን እንገኛለን በእንደዚህ ሁኔታ ነው የምናቀርበው ውጤቶቻቸውን ለመግዛት በቴሌግራም ኮንታክት አድርጋቸው የጸሎት የዘወትር ጸሎት መጻሕፍት በግዕዝ እና ደግሞ ሃሆ ለልጆቼ ትንንሽ ልጆች ስላሉኝ ሃሆ ማስተማሪያዎችን ገዝቻለሁ እንዲሁም ደግሞ የአቡነ ዘበሰማያት ወይም አባታችን ሆይ ጸሎትን በጽሁፍ በትልቁ ተጽፎ እሱን ከዚህ በፊት ገዝቻለሁ አሁን ደግሞ በአካል መጥቼ ለመጎብኘት ከመጀመሪያው ከጅምሩ ጀምሮ ቆዳውን ከማለስለስ ጀምሮ ቀለማትን ከማዘጋጀት እንዲሁም እርማቶችን እያደረጉ የሚጽፉትን የመጻሕፍት አሰራር የስዕላትን አሰራር እያንዳንዱን በአስጎብኚዎች ጎብኝቻለሁ መጥቶ ለመጨረሻ ደግሞ ስዕላትን ስዕላድኖች አሉ እነሱንም ደግሞ ለሰው ማዘዝ ይችላል ለራስ መግዛት ይችላል እኔ አሁን ዛሬ አዝጄ ነው የጣሁት ትንንሽ መጻሕፍቶች ፕሪንት የተደረጉ የወረቀት መጻሕፍቶችን ስናይ 35000 ብር 40000 ብር 50000 ብር ይሸጣሉ ኤብራና ላይ ግን መጀመሪያኛ ስንጀምረው ከነሱ በወረደ ዋጋ ነበር ስንሰራ የነበረው አሁን በጣም ባይባልም መጠነኛ ዋጋ ማሻሻያ አድርገን እየሰራን እንገኛለን ትንሽ መጻሕፍት እነዚህ ውዳሴ ማርያም እናምን እንላቸው አንስተኛ መጠን የሚባሉት እስከ 15 20 ሺህ ሊሸጡ ይችላሉ ከፍ ያለ ትልልቅ መጻሕፍት ሲሆኑ ደግሞ እስከ 100 ሺህ የሚያወጡ ከዛም በላይ የሚያወጡ መጻሕፍቶች አሉ ስለዚህ በካሪ የተለካ ነው ሂሳቡ የሚወጣው አሁን ያለውበት ክፍል ትልልቅ የብራና መጻፎች ተዘጋጅተው ለመልከታ የሚቀርቡበት ለሽያጭ የሚቀርቡበት ክፍል እንደዚሁም ደግሞ ከጀርባይ እንደምትመለከቱት የተለያዩ ስዕሎችን በመትመለከቱት መልኩ የአልቀው የቀረቡበት ሁኔታ ነው ያለው እንግዲህ እንደዚህ አይነት ትልልቅ የብራና መጻፍት ከሁለት ወር ሶስት ወር ጀምሮ እስከ 3 አመት ድረስ እንደ ተዛዙ የሚፈጅ እንደሆነ ነግረውናል ስዕሎችም ከአንድ ወር እስከ 5 እና 6 ወር እንደሚፈጁ ነግረውናል በዛሬ ዓለም ሸማች መሰናዷችን ብራና አዘገጃጀት ላይ ትኩረት አድርገን ወደ እናንተ ያደረስነው መሰናዶ የተከታተላችሁን ይመስል ነበር ሰላም ቆዩ